ዓመት አራት ዓመት ሁለት ካር ሴት ይዝሽ እንደ ቦክሰኛ አሳድገሽ ዋርዘ በነፊት ክሬዲቱ ምንድን ነው? አንዳንድ ወንድ እኮ ሴት ጋም ሲቀልዱ አያርጉ እኮ አይደለም ያደርጋሉ እኮ ብዙ ወንዶች ግን ሪስፔክት አላቸው ለልጆቻቸው እናት። እኔ ከሃሮን ጋር ገብቼ እዚህ ጋር ባወራ ሃሮን ስላንተ አያወራ፣ ዱርዬው ጋር ገብቼ እዚህ ጋር ባወራ ዱርዬው ስላንተ አያወራ፣ ድሬው ስላንተ አያወራም፣ ማይዶ ጋር አያወራም። እዚህ ጋር እነሱ ናቸው ዴቦ ምቀርባቸው። እንግዲህ እኔ በዚህ መጠን ተለፋልጄ ማውርቼ የማላቅም፣ እነሱም ደግሞ ያውቃሉ ባውንደሪያቸው። አንተ ግን ትናንትና በስልክ ላወራው ሰው ወጠ ከእናት ከምትወልዳት ከወለደች እናት ትበልጥብኛለች በዚህ ሰዓት አልክ። አወራራ አችልም። እንዴት እንደሚወራ ቃላት እንዴት እንደሚመረጥ እንኳን አታውቅም። ይሄ ኤክስኪውዝ አያስብልም። መቼም ኤክስኪውዝ የለውም። ትናንትና ልጆቼ ኦቲዝም አላቸው ብሎ ጤነኛ ልጆቼን ያወሩ ሴቶች ጋር ቁጭ ብለህ ስትሳለቅ ነበር። አባት ተብለህ ማለት ነው። አባት ተብለህ እኔ በሚዲያ የገጠምኳቸው የሞተው ቦይፍሬንድ ተነስቶ ተለጥፎ እስከሚሰደብ ድረስ ምንም ቢሆን በሰዓቱ ጥሩ ጊዜ ነበረኝ። ፈጣሪ ነው የወሰደው። ያን ያህል መጠን እንደዛ ተሰድቦ የተሰደበን ሰው ቁጭ ብለህ ስትሳለቅ ነበር ትናንትና። ግን ዛሬ ልጆቼ ብለህ ደግሞ ትጠራለህ። ሸሜላ ከዛ ደግሞ ጆኒ እንደዚህ ስላረኩ ይቅርታ ስትባል እኔ እናንቺ እኮ ጀለስ ነን ትላለህ። ጀለስ ናችሁ? ከልጆች ጋርስ ምንድን ነክ? አባት ነክ? እኔ ልጄን የሰደበ ሰው ጊዜ ነው የምንጠባበቃል። ለምን ህይወቴን አልነጠቅም? የልጅ አባትነትን የልጅና የአባትነት ፍላጎት እንደሌለ ያወቅኩት ከትናንትና ወዲያ ያደረግከው ነገር ነው። ደግሞ ወሪያ ባውት ባርች ምናምን የምትላት ቁጭ ብለህ ያወራው ሰው ግን ለእኔ ጠላቴ ነው። ነግሬያለሁ። ለምን በልጆቼ ስለመጣብኝ ያ ሰው ገለኸኝ እንደሄድ ካረሰው ምን እናንተ ባርኮዬና ማንዬን የገደልከው እኔን ሳይሆን እኔ እንደ ይሊ ሚዲያ ላይ ተገናኝቶ አንተ እኮ ልጆቼን የሰደቡ ሰዎች እኮ ፎሎ የምታረግ ሰው እኮ ነው። ምን አይነት አውሬ ሰው ነህ? ልጆች ግን ልጆቼን ወዳቸዋል። ከኔ ጋር አልተጣሉም ትለኛለህ። አንድ ቀን ነው እንዲህ አድርገው ከኔ ጋር ወረቦት ላይ ይህ ሁሉ ጊዜ ዝም ብሎ ነበር ማለት ነው። አናዳለው ብለህ ያቀጣጠልከው እሳት መብረጃ የለውም። መቼም መቼም አይበርድ። መቼም ኤክስኪውዝም አያስጠይቅም። በህይወቴ አንተ ለእኔ ጠላቴ ነህ። እነዛ በህይወት ከምንፈላለጋቸው ሴቶች ጋር አንተ ራሱ አንደኛው ነህ። ኦፍኮርስ ሰው ለመሰብሰብ ፎሎወር ለመሰብሰብ እንጂ እና ምን ለማን ልታስረዳ ብለህ ነው? ስራዬን ልስራበት፣ ስራዬን ልስራበት። ምን ነው የምትሰራ? ስራን ስትሰራ ወንድ ልጅ ነህ። ዱን ላይክ እንደ ወንድ በቃ ስራን ትሰራለህ። የሶሻል ሚዲያ ሰው አይደለሁም አልክ። እንዴት እንደሚከፈት አላውቅም አልክ። ካልትክፈት ታዲያ ምን እያደረክ ነው? ለማን ኤክስፕሌን ያደረገው ታዲያ? ደግሞ ከፍያለሁ። አንድ ዓመት የከፈልኩበትን ብለህ ትቆጥርብኛለህ? ፕራይቬት አስገብቼ ምናምን። ኧረ ሸሚ ያዝህ፣ ሸሚ ያዝህ። ለሁለተኛ ወንድ ሆነ ገብቶ ሁለተኛ ወንድ ሆኖ እንኳን ገብቶ ልጅ የሚያሳድግ ሰው እንኳን በዚህ መጠን አያወራም። ሁለተኛ ሴት ሆኖ ለሚያሳድግላት ሴት የጫማው ይውጣ የልብሱ ይውጣ የቤት ክራዩ ትለኛለህ። ካሻፑ ይታ ዜሮ ይታይ ትላለህ። ምን አይነት ዥልጥ ነው? በእናትህ በደንብ ነው የምሰድባ። ስድብም ካበረደልህ ጥሩ ነው። የስግጥና ጥግን ያየሁት ዛሬ አሁን ነው አይኔ የተከፈተው። ራሱ ስታወራ ንግግርም አትችልም። እንደዚህ ለካ አንድ ሰው ካረገ በኋላ ነው የሚታወቅ። እንደሌላ ልክ ጓደኛዬ ደብተር እንደይዘ ደብተር ይዞ ከኔ ጋር እንደሄደ ሰው ዜሩ ይውጣ ከሻፑ ይውጣ ትለኛለህ። እያደርክ ስታወራ እንኳን ወሬን አስተካክለው እንጂ እነዚህ የሚመክሩ ሰዎች አያድኑም።
ከዚህ በፊትም መልስ ስጠብ ላይ እጅ ላይ ገብተ ሰጠ ነበር። የምታጨስብኝ ጭስ ነው ትላለ። ያወራው እስከ ዛሬው ትዝ ይበልክ። እኔ ከአንተ ጋር የሌላ ይህ የመተት የድግምት ነገር ቢኖረኝማ አለር መጠመጥም ነበር ከአንተ ጋር አንድ በእግዚአብሔር ማምኝ በፈጣሪ ሰይፍን ይዞ ከሚዋጋ ሰው ጋር መችር መጠመጥ ነበር። 10 ዓመት ከአንተ ጋር ምን ጥሩ ነገር ሰርተ ነው? ቤት ሰብረ ስትገባ ስታስከፍለኝ ልጆችን ጥለብኝ ስትሄድ ስትመለስ ነው ያየሁት። ሌላ ምንድን ነው ከአንተ ያየሁት? አለ የትኛውን ፍቅር አይቼ ነው ይላል እንዴ? ፍቅር ስትሰጥ እኮ ፍቅር የሚሰጥክ ዝም ብሎ ፍቅር አለ። ቤቢ ቤቢ ለመባልም እኮ የኔቱ የኔቱ ለርን ሳምቲንግ አባውት ላቭ ፍቅር ምን እንደሆነ አንዴ አንዴ ልብ ከሸፈተ በኋላ ፍቅር የለም። አባቴ የምትኖረው ለልጅ ነው። እኔ እናንተ የኖርነው ለልጅ ነው ብታውቅ። ዴቲንግ ላይክ ወንድ ጋር ሴት ጋር ተኝቶ የመጣ ወንድ ኤክስኪውዝ አለው ብለህ ታስባለህ? የለም። በአንተ ቤት ረስተዋል። እኔ ግን አረሰው መቼም አረሰው። አንተ እንዲያውም ጀግና ነህ እኮ ፈልጌ ነው ያደረኩት እያልክ የምታወራ ወንድ እኮ ነህ። ፈልጌ ነው ያደረኩት የፈለግኩትን ነገር ብለህ የምታወራ ጀግና እኮ ነህ። ሸም የለለክ አትስጡ። ኔፍት ጋይስ አልፈልግም። በዚህ ሰዓት ደፋር ደፋር ነህ ደግሞ ሚሉሽን በሰማሽ ገበያ ባልወጣሽ ሌላው አይወራም። እዚህ ላይ እራሴ ለያዘው ደፋር እኮ ነው። ለልጁ እናት እኮ አንተ እኮ ለልጅ እናት እኮ ፈልጌን ያረኮ ለምታስረዳ ሰው እኮ ነክ የድድብና ጥግነቴን እያደረኮ ነው የሚታየኝ። እኔ ግን ደድቤ አይደለም ሰግጬም አይደለም። እነዚህ ሁለት ብላቴኖችን ትቼ መሄድ ስላልፈለኩ ስለምወዳቸው ትክክለኛ እናት ስለሆንኩ በአንተ ቤት አራዳውናል ፊቴ ሰፍቶ ስታየው ፋራ መስዬ አይደለም። ልጅ ይዞኝ ነው እናት ስለሆንኩ ነው። እናትነት ይዞኝ እንጂ ስንት ሴት እኮ አለች የተኛበት አልጋ ላይ ወንድ ይዛ መጣ ወንድነትን ምትነጥቅ እንዳንተ አይነቱ። እንዲያውም እንደዛ ነበር ማድረግ እኔ የብልግና ጥንግ ይኖረኝ። ስንት ሴት አለች እኮ ወንድ ይዛ መጣ ቤቷ ተኝታ ሸም የለላት ይቅርታ ብሎ የሚኖሩ ወንዶች እንዳሉ ታውቃለህ? እየተሳለቀባቸው አስፈታኝ የምትለው ወንዱ አንዱ እሱ ነው። ላውራ ካልኩ አወራለሁ። ከአፍንጫዬ ላይ ነው ያለ ወሬው። አስፈታኝ አስገረዘኝ ይለኛል እንዴ? ማን አባን መፈራ መሰለ? እኔ ማሜ ወንድ የሆነ እናቱ የወለደች ውስጥ ያውራኝ የራሳ ጠቅላላ የራሱ ሲያማስል የራሱ ሲያረበት የሰው የሚያማስል ነው ያለ። በተለይ የምትቀርባቸው ወንዶችማ ወንድነታቸውን የተነጠቁ በሴት ልጅ በሴት ልጅ ወንድነታቸውን የተነጠቁ ቤት ውስጥ አንተስ በክብር ነው የኖርከው፣ በክብር ነው የኖርከው። አንተ ወንድነትን መንጠቅ ጠፍቶኝ አይደለም፣ ግን የዛ ፐርሰናሊቲ የለኝም እኔ። አላደግኩም በእንደዚህ አይነት ጭምላቂ እንጂ አንተ የምትጫወተው ጨዋታ እኔ ደብል እጫወትብሃለሁ። ግን አምናት እንደዚ አይነት ነው። ስንት ወንዶች አሉ ወንድነታቸውን ተነጥቀው ሰው እንዳይሰማ ብለው ወንድ ልጅ እኮ አፍሮ የሚቀመጥበት ጊዜ ላይ ደርሰናል። እንዴ የገዛ ጓደኛቸውን ወንዶች ጓደኛ ነኝ ብለው ቤት ውስጥ ወስደው እኮ ቁጭ ብለው ያንተ ጓደኞች እኮ ጓደኛ ነን የሚሉ እኮ አንተ እኮ ማታፍር ነህ። ዛሬ አስፈታ የምትለው ልጅ እኮ እኔን እኮ ከኔ ጋር ሊተኛ እኮ ሊንገዛገዝ ወንድ የነበረ ወንድ እኮ ነው ዛሬ አስፈታ የምትለው። እኔ ግን ሴት ነኝ፣ የሴት ጥንግ ነኝ። እንዴት አድርጌ አቅምሼ ክብሩን ቀንሼ እንደሰደድኩት ያውቃታል። እኔ ማሜ ነኝ። ስፈልግ እንጂ ካልፈለግኩ ማዋረድ እንችልበታለሁ በደንብ። ዛሬ አስፈታኝ የምትለው ወንድ ትናንትና እኔ ጋር ሊተኛ የሚፈልግ ወንድ ነው። ግማታ ሚስቱን ይዞ እየተልከሰከሰ ቤት ውስጥ ሌላ ወንድ ይዞበት ተኝቶ የሚርመጠመጥ ወንድ ነው። ንገረው። እመጣልሃለሁ አትላንታ ከፈለክ። እኔ ማሜ ነኝ። እከካ ቀምሰሃለሁ። ወንድን የወለደኝ እኔ ማሜ
አንተ ግን ትናንትና ይዞ የሚተኙ ሴቶች መተኛት የሚፈልጉ ሴቶች ጋር ወንዶች ጋር ጓደኛውን ዛሬ አስፈታኝ ብለህ ደግሞ አፍን ሞልተህ ታወራለህ። ምን አባቱ ያስፈታል? እኔ ግን ወንድ ነኝ። የሰጠሁትን መልስ ያውቀዋል፣ በደንብ አርጎ ያውቀዋል። እንደዚ አይነት ሴት ነኝ እኔ። ማንም ስለ እኔ ወጥቶ የማውራት አንደበቱ የለውም። ዛሬ አስፈታኝ ብለህ ትንጠራራለህ፣ ደግሞ ታወራዋለህ። እነሱን የደረሱልኝ እርምጥምጦች አንድ አይነት ናቸው። ላውራ እንዴ ደግሞ ስለ እነሱ? አፍ ሲከፈት ጭንቅላት ይታያል። ነግሬያለሁ፣ አንተ ያመጣው እሳት ይቀጣጠላል። በደንብ አድርጌ ነው ማንድልህ። ምፈራ እንዳይመስልህ፣ ማን አባቱ ነው የማልፈራም እኔ። ይሄ በዘር በዘር እየተባባላችሁ እየተልከሰከሳችሁ እኔ ጽላ ነኝ እኔ እንዲህ ነኝ እየተባልክ የምትንኳተት ከሆነ ወንድ ነው የወለደኝ የታጠቀ እኔ አስታጥቀልሃለሁ በደንብ አድርጌ። እስቲ አንተ ጽላነት የኔ ደግሞ ጎንደሬነት ይታያል። አንተ አጀንዳ መቀየር ከፈለግክ ደግሞ ከካ የታባ አቃቸዋለ። በትግሬ በትግሬ ነው እንጂ ታዲያ ያስፈቱ የታባ አቀው አዝነውን ልሙት ማለት ማን አባህን ምፈራ መሰለክ? እኔ ዝም በል ምን አባ ባልወጣ ምን አባት አመጣለክ? ማን አባህን ምፈራ መሰለ? እኔ ማስፈቱኝ ይላል እንዴ ደግሞ ድፍረቱ። ወረኛ ሾካካ የታውቃቸዋል? የታውቃቸው አስፈቱኝ አስፈታኝ ይለኛል። እንትና እኔ ደረሰልኝ በልቶ ካጅ እንደው የፈለገ ቢሆን እኔን ትሸመጥጣለ? ሲሸመጠጥም እኮ የሰው ልጅ የሚሸመጠጥ ሰው አለ፣ ማይሸመጠጥ ሰው አለ። ለእኔ በሰዓቱ የደረሱልኝ እነሱ ናቸው። ለእኔ በሰዓቱ የደረሰችልኝ ውሻ ከሆንክብኝ በበላበት የሚጮው ውሻ ነው፣ በበላበት የሚጮው ብትሸመጠጥ ብትሸመጠጥ የልጆችን እናት ትሸመጥጣለ? አንገት እኮ አንድ ቀን እዚህ ቤት መጦ የበላ ሰው አንገት አለው። አንገት አለው። ከእናቴ ልጅ ጋር ነው የተጣላው። ለእኔ እኔና ፀሐይቱ ስንወጣ የሰከንድ ነው ልዩነታችን። ከእናቴ ልጅ ጋር ነው የተጣላው። ለምን? የእናቴ ልጅ ስነካ ስለተሰማት አንተን ተናገረችብኝ ብዬ። ለምን? ልጆቼን ስለማይ። አንተ ግን በሰው ነው የሸመጠጥከኝ፣ በማታውቀው ሰው። ያው ብልሜ ናት አልኩ። አንድ ቀን ግን በህይወት አስፈልግሃለሁ። እኔ ደግሞ ጭራሽ አንተ ሆንክ ፎካሪ። እኔ አስፈልግ ነገ ትመጫለሽ ትለኛለህ። በህይወቴ ለማኛ ለማኝ አይደለሁም እኔ በህይወቴ። አንድ ቀን አስፈልግሻለሁ ትለኛለህ። ጉራህ አይታፈር። ሸሜ ለነክ የጓደኛ ክብር እንኳን አያውቁም። ጓደኞች ያውቃሉ እንዴ? እኔ ባውንደር አለኝ። ከማንም ጋር መጋደም ሴት አለው። የአንተ ጓደኞች ግን ልክ የሌላቸው ለከት የሌላቸው፣ ቢኮዝ አንተ ወንድነት ስላላሳያቸው ለዛ ነው። እኔ ግን የሴት ወንድ ነኝ፣ አስከብሬያለሁ በደንብ አድርጌ። አንተ እንዴት አቅምሽ አፉን ብዬ እንደሰደርኩት ያቅታል በደንብ አርጎ። ሌላ ነገር ደግሞ ይናገር ያረጋትን ነው ሚስቱ ላይ መወስድለት። አንተ እኔን እንደዚህ ቤቴን እንደበጠበጥካት የሰው ቤት እንደምትበጠበጥ እንዳትረሳ። የራሷ ሲያርባት የሰው ቤት ታማስላለች እንዳታረገው ወሬው። ሚስቶቻችሁን የማታከብሩ ወንዶች ሚስት ነኝ ባል ነኝ ብላችሁ ትለጠጣላችሁ ቤት ውስጥ። ሚስት ደግሞ ሌላው እንዲዛብ ደግሞ አንተን ታስለቅሳለች። ሸፍነው ሸፍነው ተሸፋንፈ እዛው ምትር መጠመጥነ ጠቅላለ። በሴት ልጅ ወንድነታችሁን የተነጠቃችሁ ወንድ አላችሁ ቤት ውስጥ ወልዳችሁ ወንድነት የጠፋችሁ። እንደሷ እንደ ጆን አይነት ሴት ደግሞ እኔ ደግሞ ክብር አለኝ ለራሴ ክብር ስላለኝ ስላንተ አልጋደምም። ግን ማሜ ትዳንሳለች፣ ማሜን ቂጧን ታወዛውዛለች ትላለች ጫትህን እየበላ ቢከዘፍ ከአንተ ጋር አልተኛውም። እኔ ለራሴ በጣም ክብር አለኝ፣ ቆሻሻ አይደለሁም እኔ። አንተ ግን ሚስትን አስተኝተህ ትርመጠመጣለህ የጓደኛን ሚስት አብረህ ለመተኛት።
እያንዳንድሽ የእሱ ጓደኛ የሆንሽ ታውቂያታለሽ፣ ምን እንዳደረግሽ፣ ምን መልስ እንደሰጧችሁ ታውቋታላችሁ እያንዳንድ። ግን ቁጭ ብለህ ጫትህን እየበላ የሰው ህይወት ለማፍረስ ቂጧን ስታወዛውዝ ትውላለች ትለኛለህ። እኔ ቂጤን ባወዛውዝ ግን ከእንዳንተ አይነት ለፍዳዳ ጫታም ጋር አልተኛም። ሸም የሌላችሁ ቤት ውስጥ ቁጭ ብለህ እንግዳ ጠርተህ ከገዛ ጓደኛ ጋር ሚስትህ ጭኑ ላይ ቁጭ ብላ እየተላላጠች ያገኘ ወንድነት የጠፋ ወንድ ስለ እኔ ማውራት አችልም። እየነገርኩ ነው ማን እንደሆንክ ታውቃታለህ። እች ከነጻፍ ካቴክስት ነው ቤትህን መመጣብጥን ከፈልግ እከካ ራሳችሁ ወንድ መሆን ሲያቀታችሁ የሰው ህይወት ትበጠብጣላችሁ። ከዛ ደግሞ ቂጧን እያወዛወዘች ትለኛለን። ምነው እናንተ የያዛችሁት መሳሪያ እኛ ጋር የለም አላችሁ? በጣም አልተማመናችሁም በራሳችሁ? እርድናም እኮ ስልጠና ነው ጋይስ። ከአንተ የበለጥኩ ሰይጣን ነኝ እኔ። አይኔን ብትጎለጉለው እፍረት የለለኝ። እማታፍሩ ሰከርን ብላችሁ እኮ ሚስታችሁን ሶፋ ላይ አስተኝታችሁ የምትለፋደዱ ወንዶች እኮ አላችሁ። ሸም የለላችሁ ሰው ልጅ ቦይፍሬንድ ገርልፍሬንድ ሶኬ ሚስትህን የወለደች እናት የወለደችልን እናት አስቀምጠህ የምትላገግ ወንድ ነው ያለው። እናንተም ደግሞ ቁጭ ብላችሁ እች ሚስቱ እኮ ቂጧን ስታወዛውዝ ነው የምትውል ትለኛለህ። እከካም ከአንተ ጋር ስላልተኛው ነው እኔ የምትሰድበኝ። ቁጭ ብለህ ወንድነትን የተነጠክ ነው ያለ ጠቅላላ እፍረት ያለብህ። አትሊስት ጆኒ ወጡ ማውራት ይችላል፣ አንደበቱ አለው። በእኔ ወንድነቱን አልተነጠቀም፣ አስከብሬ ያለ አሜን በል ደግሞ ወንዶች ነን ብላችሁ ታወራላችሁ። አንዳንድ ወንዶች በሱ ዙሪያ ያላችሁ ወንዶች ኧረ ሸሞን ዩ አባቴ ጆሮ ለባለቤቱ ባዳነ። ጓደኛ እኮ ነው የሚያጫውትልክ። እፍረት የሌላችሁ ደግሞ ከኔ ጋ እኩል ደግሞ በምን እድልህ ጓደኛ ነን ብላችሁ እኮ ለዛ እኮ ነው የእሱን ጓደኛ የምትሏቸው። አንዳንድ ሪስፔክት የምታደርጓቸው ሰው አሉ፣ ግን አንዳንድ ደግሞ ጨምላቆች አሉ የማይመጥኑ። ሰክረ እየተመዛበስክ ስጽፈው ትዝ ካላለ ስልክህን ቸክ አድርገው። አባቴ ስልኬን አስገብተህ በዝባዛው ነው። እኔ ማሚ ዛሬ ወጥቼ አፌን ብከፍት ኮንፊደንስ አለኝ። ማንም የሚያጋርመኝ ሴት አይደለሁ። እዚህ ወጥቼ ስጨማለቅብህ ካየኝ ግን አንተ አልተጨማለቅብኝም። እቻ አትሆኑም ሰይጣና ትቅርብህ ምናምን ትላለህ። እቀርበታለሁ ስለሚያቅድ እሱ። እስቲ ሌላ ሴትማ በደንብ አድርጋ ነው የምትጫወትብህ። ጉድላክ እች ክብር ያለች መስሏል ሌላ ቦታ። የረፍት ጊዜ ወደንተኛ ማይዶግ በቃ እናቱ በቃ ኸላስ በቃ ተቃጠርሽብን በቃ ኸላስ። ኦኬ ሁሉም ነገር ያልፋል። ኦኬ ማሚ ቴክ ብሬክ በቃ ጀስት ሌት ኢት ጎ። እኔ ራሱ መንግስተ ሰማያትን እንደዚህ አልጠበቅኩም። በመከራ ነው የገባሁት። ሙሉ ባንድ ዝም በል አንተ ደግሞ አትተወኝ ፕሊዝ። ከአንተ ጋር ምንም ወሬ የለኝም። ወሬ ይሄ ድሬ ታወኝ በዩ በእናትሽ። በእንግሊዘኛ ሲያውራው ማይዶግ ራንትንም በእናትሽ። ይሄ ቴስላ ብቻ ነው የሚችለው እንግሊዘኛ ከቴስላ